ዓመት ምናምን በፊት ነው የጀመርኩት ማሰልጠን በፊት ለራሴ ሰራ ነበርና እዛው ያው ያለውን የስፖርቱን ሁኔታ እየወደድኩት ስመጣ ወደዛ ወደ ኢንስትራክተርነቱ ገባሁ። በጣም ደስ የሚል ስሜት ነው የሚሰማኝ እኔ ለራሴ፣ ምክንያቱም ትልቁ ነገር ለራሴ በደንብ ራሴን ጤናዬን እየጠበኩኝ ነው የምሰራው። እዚህ በምሰራበት ሰዓት ላይ የሚሰሙኝ ስሜቶች ደስ የሚሉ ስሜቶች ናቸው። ብዙ አይነት ስሜት ላይ ሆነሽ ወደ ጂም ልትመጪ ትችያለሽ፣ ተደብረሽ ልትመጪ ትችያለሽ፣ ዲፕሬሽን ይኖራል፣ ጭንቀት ይኖራል። እነዛ ነገሮች ጂም ውስጥ ገብተሽ በሰራሽ ቁጥር እያስለቀቅሻቸው ነው የምትመጪው። የነበረሽን ሙድ ቀይረሽ ነው የምትወጪው። ከምንም በላይ እሱ ያስደስታል። ብዙ አይነት ጥቅሞችን ታገኛለሽ። ሜንታሊ ፊዚካሊ በጣም ደስ የሚሉ ለውጦች ስለሚኖሩ ደስ የሚል ስሜት ይኖረዋል። ስታሰሪ ደግሞ ትልቅ ሳትስፋክሽን ይኖረዋል። በአንቺ ምክንያት ሰው ስትለውጪ ብዙ አይነት ለውጥ እንታያለሽ። በስትሪንግ እዚ ይጠናክራሉ። ሜንታሊ ትቀይሪያቸዋለሽ፣ ፊዚካሊ ትቀይሪያቸዋለሽ። ያ ነገር በራሳቸው ኮንፊደንስ እንዲኖራቸው ታደርጊያለሽ። ያንን ለውጣቸውን ስታይ ደስ ይላል በጣም። ከመስራት እንደውም የማሰራቱን እየወደድሽው ትመጫለሽ። ትንሽ ቻሌንጅ አለው። ያው ዌት ሉዝ ለማድረግ አንድ ሰው ሲፈልግ ስፖርት ብቻ ለውጥ አያመጣም። ከምግብ ጋር ነው እንትን የሚለው እና ትልቁ ችግር የሚፈጥረው ምግብ ላይ ኮንትሮል ማድረግ ነው። ለከስተመርም የሚከብደው ያ ፓርት ነው። ኤክሰርሳይሱን ሰውነቱ እንትን እየለመደው በሄደ ቁጥር እየቀለለው ይመጣል። የምግቡን ሁኔታ ወይም የአመጋገቡን ሲስተም ማስተካከል ትንሽ ከበድ ይላል። ትልቁ ደግሞ የምግብ መጠበቅ ነው ለውጥ የሚሰጠው ከኤክሰርሳይሱ በላይ። ስለዚህ ትንሽ እዛ ጋር ቻሌንጅ ያደርጋል። እነሱን በምግብ እንትን ማድረግ ትቆጣጠር ያለሽ አመጋገባቸውን። ከስተመርም ኤክስፔክት የሚያደርገው እንዳልሽ ወንድ ነው። አሁን ላይ ያው ሰው አሁን እንደውም እየገባው መጥቷል ብዬ አስባለሁ። በፊት ላይ በነበረው ጊዜያቶች ላይ ያው ሴት አስተማሪ ሲያይ አንዳንድ ወንድ በሴት መስራት ብዙ እንትን አይለውም። ሴት እንደውም ብዙ ጊዜ በሴት ስትሰራ ደስ ይላታል፣ ምክንያቱም ብዙ ነገሯን ሼር ትደራረጋለች፣ ብዙ ስሜትሽን ትረዳጃለሽ እና ሴቶች ደስ ይላቸዋል እስካሁን ባጋጠመኝ። ወንዶች ደግሞ ምንድነው በወንድ ያው አቅም አይኖርም ብለው ነው የሚያስቡት አንዳንድ ቦታ ላይ እና ሁሉም ሰው አይደለም፣ የተወሰነ ሰው እንደዚህ አይነት አመለካከት ይኖረዋል። ግን በሰራ ቁጥር ገብቶ ያንን ወርክአውት ቻሌንጅ ሲያደርገው እየገባው ይመጣል ያ ነገር እና ሞር እንደውም እየተገለበጠ ይመጣል እየወደደው። መጀመሪያ አንድ ከስተመር ሲመጣ የምትሰጪው ነገር ይወስነዋል፣ የምታስረጅበት መንገድ ይወስነዋል። ያንን ነገር አክሰፕት አድርጎ ሲገባ አንቺ ሼፕ ባረግሽ መንገድ ይሄዳል። ለምሳሌ አሁን በሶስት ወር ውስጥ 6 ኪሎ መቀነስ ሊሆን ይችላል፣ 10 ኪሎ መቀነስ ሊሆን ይችላል። ከዛ በላይ አስቦ በአንድ ወር 10ና ምናምን ኪሎ መቀነስ ፈልጎ የሚመጣ ሰው ይኖራል። ያ ልክ አይሆንም። ያንን መጀመሪያ ታስረጃለሽ። ስታስረጃቸው ምን ያህል ሊጎዳቸው እንደሚችል በምን ያህል ጊዜ መቀነስ እንዳለበት መጀመሪያ ያንን ነገር በደንብ ካስረዳሻቸው አክሰፕት አድርገው ይቀጥላል። እና አሁንም ምናልባት ይሄንን ለሚያዳምጡ የምናገረው ጂም ሄደው መጀመሪያ ከትሬነር ጋር ኮንታክት ቢያደርጉ። እኔ ራሴን ያው ማንበብ ሊሆን ይችላል፣ ኮርሶችን መውሰድ ሊሆን ይችላል። የተለያዩ አፕዴት ሊያደርጉ ነው የሚችሉ አሉ። ጎግል አድርገን የምናነባቸው ነገሮች ይኖራሉ፣ መጽሐፎች አሉ፣ ቪዲዮዎች አሉ። በደንብ ራሳችን መስራት የሚኖርብንን ኤክሰርሳይዝ ለየትኛው የቱ ይጠቅማል የሚለውን በደንብ እያነበብኩኝ እነዛ ነገሮች እያየሁኝ ራሴ በደንብ እሰራለሁ ለራሴ። ብዙዎቻችን የሚያጋጥመን እኔ በማሰራበትም ሰዓት የሚያጋጥመኝ ግዴታ ሐኪም ሲያዝልን እንመጣለን ግዴታ ሲሆን፣ ግን ቀድመን እነዛ ነገሮች ምናልባት በሽታው ወይም ያለብን ፐርሰናላችን ችግር ላይባባስ ሳይባባስ እነዛ ነገሮች መግታት እንችል ይሆናል። ቀድመንም መጠንቀቂያችን ነው፣ የራሳችንም አቋም የምንጠብቅበት ሁኔታ ነው። ስለዚህ ምንም ነገር እስኪፈጠር መጠበቅ የለብንም።
ወደዚህ መተናሳት መቻል አለብን እላለሁ።